By the way, እንደ ስም መከራ የበዛብ ሰው እውነት ነው። በልጆች የምትሰቃይ አበጣ እውነት ነው። አንድ ቀን በህይወት ደስታም ይባል ሳይኖር ስታለቅስና በእንባ እውነት ነው። በልጆች የተነሳ ጤና አጥተ ስትሰቃያዩ እውነት ነው። ቀድም እንደገባው ነው መልእክት ሲያስተላልፉ በዝማሬ ራሱ ስትቀያየር ቤተ ክርስቲያን ጸላይ በየቤተ ክርስቲያኑ ጸላዮች ሲቀያየር የነበርኩ እኔ ነኝ። መልእክት ራሱ ቀድሙ ራሱ ቶሌ ነበር። በበሽታ ህይወትን ያናወጠ እውነት ነው። ልጆች በሱስ እንዲያዙ ያረ እውነት ነው። በመጠጥ አዎ በጫት እውነት ነው። ተይዘዋል እውነት ነው። አንድ መንፈስ አሰራር ሲስተም የተያዘ ተመስገን የሚባል ተመስገን የኔ ልጅ ነው። እውነት ነው። እኔ ታላቅ ልጄ ነው በሱስ የተያዘው። እውነት ነው። የኔ ልጅ ነው። ጠላት አስሮት ያለ አዎ የሚጠጣው በማይገባ መንገድ የሚሄደው ተመስገን ከዚህ በኋላ ጫት ለሱ መራራ ይሁን። አሜን። የሚጠጣው መጠጥ አሞት ይሁንበት። አሜን። አስመልሶት ይውጣ። አሜን። የልጆችን ወግ ያሳዩ። ዋና ዘይቱንም አጠጣ ነው። ከዛ ሲቀበስ ድረጨው ያለ ጮኋል። አቃጠላችሁኝ ያለ ጮኋል። ራሱ ሰባት ደኔላ ጮሆ ይወጣል። እንደገና መልሶም ደግሞ የፍየል እንትን ይመጣል። በቃ ይሄ ልጅ ዘይቱን ከቀባን በኋላ ነው ይሄ ሁኔታው እንደዛ የተፈጠረ። የቀረ ሰይጣን በውስጡ አንድ ሁለት ምን እዚህ እኮ ቀረ ይላል ራሱ ባል ይኔን ራሱ አይ ራሱ ይዘይዲ እዛ የቀረም ይወጣል አለ። ከዛ በኋላ እንግዲህ ይዤው መጣሁኝ። ቅድምም ራሱ ያለ መምጣት በጣም ውሾቹ ራሱ ድሮ በህልም ነበረ፣ አሁን ደግሞ እንዲህ በእይታ ራሱ እየመጡ እያስፈራሩኝ ነበር። ውሻዎች ውሻዎቹ ድምፅ መንፈስ አሰራር ሲስተም ተደግሞበት ነው። ታስታውሳላችሁ አይደል? ቅድም ራሱ በጣም እየፈራው ነበር። እንዴት ነከሱኝ ምናምን እያልኩ ብዙ ውሾች ነበረ ከኋላ እየተከተሉ ነበሩ። እየተቃጠልክ ምን ልታደርገው ነው? ላስማፒተው ሊገለ ማን አንተ? በ666 በውሻ አስመስያ ጠዋት ሆኖ እያየሁት ነው። ተቃጠልኩ። 666 ሌላ ስነማን ናችሁ እናንተ? የውሻ ሌላ የድመት ያያ ሌላ የቁራ እሺ፣ እስቲ ምልክታችሁን አሳይ ቶሎ። ሌላስ? ይህን ታስታውሳላችሁ? ባለፈው እዚህ ስፍራ ላይ መልእክት ሲመጣለት ሆቴል ሱቅ ምናምን አለው፣ ልጁ ጠፍቷል እና ድምፁ የለም ተብሎ ወደ ውጪ ሄዳለሁ ብሎ ሄዷል ብሎ ድምፁ የለም ልጄ መሞቱን መኖሩን አላቅም ብሎ ሲል ታስታውሳላችሁ? ይህ አሁን ጠፍቶ ያልኩት ልጅ ውጪ ጫት ምናምን ይቀማል። መልእክት መጥቶለታል። መልእክት መጥቶለት ነው። አንዱ ለሱ ነው እና ይሄ ልጅ ያው የኔ ልጅ ነው። ያው ብዙ አመት ነው የኔ አመት እስከምደርስ ይሄ ልጅ ያው በቃ በመጠጥ ነው የሚያሳልፈው። ውጪ ነው፣ ጫት ነው፣ ሺሻ ነው። ያገባ ልጅ ነው። እንደገና ሁለት ልጅ ወልደዋል። ያው ስድስተኛ ወር እያለች ምስትየው ጤላ ህፃኑንም ጠፍታ ብቻውን ነው ያለው። ሙሉ እቃ ቤት ቁሳቁስ ምንኛውም አንድ እቃም የለውም። አልጋ እየሸጠ ማንኛውም ነገር ወንበር አንድ ነገር የለም። መሬት ነው የሚያድረው። ያ ውጪ አሁን ባለፈው እንደዚህ መልእክት መጥቶለት ነው። ያው ነቢዩ ከዚህ ውሃና ዘይት ሰጥቶለት ነው ይዤ ሄድኩት። ያ ውሃ ደግሞ ያው ይሄ ልጅ ውሃውንም አጠጣሁት ዘይቱንም ቀባውለት። በሶስተኛ በሁለተኛ ቀን ሰይጣን መጮህ ጀመረ ማለት ነው። ሰይጣን መጮህ ጀመረ። በቃ ይለፈልፋል፣ ይጮሃል። አንዴ እንደ ፍየል ይጮሃል። ፍየል ማለት ነው፣ እንደ ፍየል ማለት ነው። እንደ ውሻም ይጮሃል። ይሄ ልጅ እራቁቱን ነው ማለት ነው። እኔ እንዳ በእለቱ እዛ ይለው ዲላ ነኝ አለው። ባለቤቴ ከሱ ጋር ነበረች። እንደ ውሻ ማለት ነው እራቁቱን። አንዴ እንደ ውሻ፣ አንዴ እንደ ድመት
በቃ የሆነ ጠጅ ቤት አለ እሱ ያውቃል እዛ ነው ተሰራውበት በደስም በሱ ስም አሰርተው የት ነው ናዝሬት ነው ያለ ነው የሚለፈልፉ ራሱ ታስተውሳላችሁ አዎ ልጁ ራሱ ናዝሬት ነው ታስተውሳላችሁ ዲላ ነው ገደብ ነው ገደብ ገደው ክልል ዲላ ዞን ወረዳ ገደብ ዲላም ቤት አለ ገደብ ነው የመጣው እዮብ ነው ማን ነው እዮብ ነኝ አዎ እና የሄዱስም ተጠርቶ ታስተውሳላችሁ መልክ ሲመጣለት ፈጥነ ከተነሳ መንፈስ አሰራር ሲስተም ያንተንም የልጆችንም ህይወት ያጨለመ አንድ ወንድም እዮም ምትባል ቶሎ ከተነሳ አባ አቤት ደህና ነህ ደህና ነህ ስትታይ ሁሉ ነገር የደላና የተመቸ ነው የምትመስለው እውነት ነው እያለህ የሌለክ ሰው ነው እውነት ነው አላጣህም አለክ እውነት ነው ሁሉ ነገር የሞላልህ ግን እረፍትና ደስታ የሌለ ሰው አዎ እውነት ነው ባይዘው እንደ ስም መከራ የበዛብህ ሰው ነው እውነት ነው በልጆች የምትሰቃይ አበጣ እውነት ነው አንድ ቀን በህይወት ደስታ የሚባል ሳይኖር ስታለቅስና በእንባ በልጆች የተነሳ ጤና አጥተ ስትሰቃያዩ እውነት ነው ቀድን እንደገባው ነው መልእክት ሲያስተላልፉ በዝማሬ ራሱ ስትቀያየር ስትቀያየር ቤተክርስቲያን ጸልይ በየቤተክርስቲያኑ ጸልያዎች ሲቀያየር የነበርኩ እኔ ነኝ መልእክት ራሱ ቀድሙ ራሱ ተልይ ነበር አባቴ መንፈስ አሰራር ሲስተም አንድ ከዘር የሚመጣ መርገማ ያለው የሚመጣው ካንተ አባት ዘር የሚመጣ የመርገም ጉልበት ብዙ ነገር የነበረ ሰው አንድ ባንድ ጣላት ያለን ሀብትን እየወሰደብን ነው እውነት ነው አንድ ሰው አየው እዮብ ያባቱ ስም ጎበና የሚባል አይኔ ነው ያባ አባቴ ነው አባቴ ነው በዘመን ሁሉ በህይወት ስትኖር የልፋት ኑሮ ነው የምትኖረው እውነት ነው ያለህን ነገር አንድ ቀን ደስ ይያለ ሳትበላ በመንከራተት ጣላት እድሜ ሊጨርሰው ነው እውነት ነው እግዚአብሔር የቀራውን ዘመንን የረፍት አረጋለሁ አሜን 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 የምን አረጋለሁ አሜን የረፍት አረጋለሁ አሜን ከጎበና ዘር የመጣ ህይወትን ያደከመ እግዚአብሔር የመርገም ጉልበት ከልጄ ከዮብ ህይወት ላይ ተሰበረ አሜን ተሰበረ አለ አሜን ተሰበረ አሜን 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 አባቴ አቤት ከዚህ አንድ ላይ ነው መጣችሁት አይ እኔ ለብቻ ነኝ አሃ ያንተ ዮብ ነው ጠብቀኝ ትንሽ ጠጋ ብሎ ረዘ ዮብ ጎበና ስላልስ አ ያው ይለያል የኔ ጌታ ጆቻቹ ዘርጉ እዮብ አቤት ከዚህ በኋላ ያለ ነገር ባለ ተረካል እሺ እስራኤል ልክ ከግብጽ አውጥቷቸው በሰጣቸው በኋላ ይሄ የሳሳ ነገር ይያሉ ሲያግሮ መርቡ ነው አር ያላቸው ነገር እግዚአብሔር ወስዶ ያጠፋቸው ሁሉ ነገር አለክ አለ ያለ ነገር ሁሉ ግን ተበልቷል ኡነት ነው አሁን የቀረ ንብረት አለ ኡነት ነው ቤቶች አሉክ ቤት ሆቴል አለኝ ሆቴል ብዙ ንብረት አለኝ ግን ምንም ዜሮ ነኝ ኡነት ነው በበሽታ ህይወትን ያናወጠ ኡነት ነው ልጆች በሱስ እንዲያዙ ያረጋ ኡነት ነው በመጠጥ አዎ በጫት ኡነት ነው ተይዘው አየው ተይዘዋል ኡነት ነው አንድ መንፈስ አሰራር ሲስተም የተያዘ ተመስገን የሚባል ተመስገን የኔ ልጅ ነው ኡነት ነው የኔ ልጅ ታላቅ ልጄ ነው በሱስ የተያዘው ኡነት ነው የኔ ልጅ ነው ጣላት አስሮት ያለ አዎ ተጠምዶ ነው ያለው ኡነት ነው ያለን ነገርም ሙሉ የሚያባክን እሱ ምንም ማው ዜሮ ነው እግዚአብሔር ከተያዘበት እፈታለሁ በቤት ደስታን ሞላ አሜን እኔ አንድ ሰው እዛ ጋር ጮህ አሜን ሲል ይሁንለት ባ ውሰድ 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 እዛ ጋር አሜን ስትል አሜን ማላሴናሪያ ነው ብላካኒ ባናቦስ ክብር ለወደደን ይሁን አሜን ዘርጉልኝ አሜን እግዚአብሔር የመልካም የምስራች አሰማል አሜን ደስታ ይሁንልህ አሜን ዘርጉ ሁለት ከተማ ነው የምትኖረው አዎ አንዴ ዲላ አንዴ ገደብ አዎ ዲላ የመጀመሪያ ቦታ ገደብ ነው አዎ ዲላም አለኝ አዎ ከዲላ ነው አሁን የመጣሁት እጆቻችሁ ዘርጉ ገደብ ቤተሰቦች አሉ አዎ ቤተሰቦች ስራ ቤትም ሁሉም የእስራኤል ቤት ልጆችም እዛ ናቸው እግዚአብሔር የመልካም የምስራችን ተሰማላ እሺ አሜን ዘርጉልኝ አሜን በሰው ሀገር ጠፍቶ የቀረ ልጅ አለ ይሄው አዎ ስንት አመቶ ነው
scholarship አግኝቻለሁ ብሎኝ ያው መንግስት ሰራተኛ ዲላ ከፍተኛ ዞን ፍርድ ቤት ነበር የሚሰራው scholarship አግኝቻለሁ ብሎ እዛ አዲስ አበባ ሄደን ከሄደን በኋላ ሸኘውት ወጣ የት ወጣ ወዴ ካናዳ ነው ብሎኝ ነው ወጣ ስንት አመት አይ አራት ወር ነው ወዴ አምስት አራት እንደዛ ነው አሁን አዎ ከጠፋ ድምጹ ከጠፋ በቃ ስደውልልን ነበር በቴሌግራም ምን ይደውላል ሜሴጅ ይጽፋል እኛ ምን ጽፋለን አሁን ከናካቶ በቃ ይሄ ልጅ ድምጹ ማጠፋ እሱም ለኛ አይደውል ለልጆቹ ለወንድሞቹ ማይደውል ለናቱ ማይደውል ለኔ ማይደውል እንደዛው ነው እኮ ነው አለ ፈጥኖ ያውን ይደውል አሜን አዎ የኔ ደውል ስሙኝ ስሙኝ አሜን ፈጥኖ ይደውል አዎ ሄደ በደስታ ትመጣለህ ትመጣለህ ወይ መጣለሁ እዮ የኔ ስም ማን ነው ምንተስ ነው ልጅስ ምንተስ ነው ዘርጉልኝ እግዚአብሔር የመልካም የምስራች አሰማለሁ አሜን አንዳች አይሆንም አሜን እግዚአብሔር በደስታ መልሷለሁ አሜን እዮ አቤት ምንተስኖት ፈጥኖ ድምጽ ያሰማል እሺ እግዚአብሔር ሀዘን ባንተ ቤት ላይ ከንግዲ አይደገም አሜን እንዲህ ብሎኛል እግዚአብሔር ለሰጋውና ለፈራው ነገር መውጫን አዘጋጀ አሜን ሆቴል አለ ሱቅ አለ አለኝ ማትነግደው ነገር የለም አለ ብዙ አሁን ግን ሁሉ ነገሮች ተዘጋግተው ቁጭላል ምንም አይሸጥም አሜን ይሄው ከዚህ በኋላ በሮች ተከፍተዋል እሺ እግዚአብሔር ሰላምን ይሰጣል አሜን ልጆችን ታሪክ ቀያል በፊቴ በክብር አቆማል አሜን ተፈጸመ አሜን ከዚህ በኋላ የሚቀመው የሚጠጣው በማይገባ መንገድ የሚሄደው ተመስገን ከዚህ በኋላ ጫት ለሱ መራራ ይሁን አሜን የሚጠጣው መጠጥ አሞት ይሁንበት አሜን አስመልሶት ይውጣ አሜን የልጆችን ወግ ያሳይ እሺ የልጆችን ከፍታ ያሳይ አሜን የልጆችን እድገት ያሳይ አሜን የዘር ታሪክ ይለወጥ ይቀጥለው ምራፍ የደስታ ይሁን አዎ ተፈጸመ እሺ እንካስ ያስ እን ለልጆች ቀስ አርገው ኋላ ያርገ ተሰጣለ ከዚህ በኋላ የሰራ በሮይ ተከፍቷል እሺ በታማኝነት ለእግዚአብሔር ሐሳብ መኖር እንደቢገባ እግዚአብሔር ደስታ ያለበትን ህይወት ኑር እሺ ከዚህ በኋላ የቀረውን ዘመንን እግዚአብሔር እንደ አራቱ ሽማግሌዎች የምስጋና አርጎ አሜን ጀምስቶን ከሰማንደ ምስጋና ከባል ቤት ጋር መጣለሁ በደስታ አዎ እሺ ተፈጸመ ና ይሄ ልጅ እንደዛ በቃ 12 11 ሰዓት ከቤት ይወጣል እኛ ስንወጣ እሱ ቤት የለም ቤቱ ቆልፎ ይወጣል የሚወጣው ጠጅ ቤት ነው ይሄ ልጅ መታውት ማንኛውም ስራ ይሰራል ግንበኝነት ይሰራል ግንበኝነት ግንበኛ ነው አንድ ሱምን ይዞ አይገባም ለልጆቹ 5 ሳንቲ ይዞ አይገባም አንድ ቆቆራ ገዝቶ አይገባም ጨርሶ ነው የሚገባው በመጠጥ ቤት እና ምን አለብሰው እኛ ነን የወንድሞቹ ልብስ ነው የሚለብሰው እና በየቀኑ እና ለብሰዋለ ጫማው ምኑ የት እንደሚያደርግ አናውቅም እና ይሄ ልጅ እንደዛ ሆኖ ያኔ እንደመጣው ቃል እዚ ፕሮግራም መሪው ራሱ ሲመራ ማለት ነው የትኛው የትም አጸልያችሁ ያጣችሁትን በማንኛም ጸላይ ነቢ አጣችሁትን እዚያ ግንታችሁ ይዛችሁ ትገባላችሁ ብሎ ሲነሰ አሜን ብዬ ነው የተቀበልኩ ነበር እና እንደዛው ነው እናንተ የምትድኑት በቦታችሁ ነው የሚባል እምነት አለ ነቢዩ እንደዚህ ይላል ይሄ መልእክት ከዚህ እንደተላለፈው ለዚህ ልጅ ያቀባትና ያውሃ ራሱ ዋና ዘይቱንም አጠጣ ነው እሺ ከዛ ሲቀበ ሲድረጨው ኡ ያለ ጨዋል አቃጠላችሁኝ ያቃጠላችሁኝ ያለ ጮሃል ራሱ ራሱ ይጮሃል ራሱ ይገስጻል ራሱ ደሞ ይሄው ስንትናችሁ ሰባት ደኔላ ጮህ ይወጣል እንደገና መልሶም ደሞ የፍየል እንትን ይመጣል ይሄም ደሞ አሁን ትባል ሶስት ጊዜ ጮህ ይወጣል ለላን አሁንም ይወጣል ምንድነው ይሄ አታደ መንፈስ እየተባለ ይሄ ልጅ በቃ እንደ ፍየል እንደ ውሻ ሰባት ጊዜ ጮዋል ይወጣል ቤተክርስቲያንም ወሰር እዛም ይወጣል በቃ ይሄ ልጅ ዘይቱን ከቀባን በኋላ ነው ይሄ ሁኔታው እንደዛ የተፈጠረ ይሄ ዘይቱን ስንረጨው ተቃጠልኩ ብሎ ከጮዬ በኋላ እንግዲህ የቀረ ሰይጣን በውስጡ አንድ ሁለት ምን እዚህ እኮ ቀረ ይላል ራሱ ባል ቀርቷል ይላል አዎ እሱ ጋር ከርኩ የቀረውንም እሱ ጋር ከር እሱ ጋር ይዘኝ ሂዳለኝ
ينين راسو اي راسو يزيدي ازا يقرم يوت على لك كذا بحالا انجدي جو متاون يو اندس عينت ونتان يتفتر كبر لو ادناني هاليلويا كذا بحالا اون يتتانو አይደለም ከዛ በኋላ ይሁን አራት ሶስት አራት ቀን ይሆኖታል ከቤት ራሱ ሳይወጣ በሽታ ራሱ በሆዱ ጥሎበታል ራሱ የት ሄዶ ይጣጣል አስታውቆ ወጣለ ካውስት ላይ አስታውቆ ይወጣል ነው ያልከው አስታውቆ ነው ይወጣ ሶስት ቀን ሙሉ ሶስት ቀን ሙሉ ያስመለሰው ያስመለሰው የጣጣው መጣ ያን ጊዜ ስሙ ተጠር ተመስገን ተመስገና ተመስገን ይዮብ ታብሉ ያስታውከ ነው ጣ መልክት ዚቤት መጥቶለት ቃል ወጥቷል ይጣጣል ልጅ ታስታውሳላችሁ ያለቀሰ ያባት ከጌዲኦ ዲላ ወደዛ አልፎ ገደብ ከገደም ነው መጣ ኪሎሜትር ይሆናል ከዲላ እና ከዛ ነው መጣው ያስመለሰው 3 ቀን ሙሉ አሁን መጠጥም እንዴት ይጣጣላል እንዴት ይጣጣል ነው ስሙ ተጠርቶ ሃሌሉያ ተናገራለህ አዎ ያው እናቀራ ዘይቱን ስትቀባ እንዴት ያረጋል በጣም አቃጥለኛል በጣም ተቃጠልኩላለሁ ራሴ አው ከዛ እሱን ከተቀባ ደሞ ትንሽ ፎስ ይገኛል አሁን ደሞ ቅድምም ራሱ ያለመምጣ በጣም ውሾቹ ራሱ ድሮ በህልም ነበር አሁን ደሞ እንዲህ በእይታ ራሱ እየመጡ ያስፈራሩኝ ነበር ውሻዎች አው ውሾቹ ድምም መንፈስ አሰራር ሲስተም ተደግሞበት ነው ታስተውሳላችሁ አይደል? አዎ ቅድም ራሱ በጣም እየፈራው ነበር እንዴት ነከሱኝ ምናምን ይያልኩ ብዙ ውሾች ነበር ከዋላዬ እየተከተሉ ነበርው በጣም ፍሪቻ ነበር ግን እግዚአብሔር አስመለጠኝ ሃሌሉያ ማን አስመለጠኝ ትይ ፍጠን ፓራ ኬሮባ ኑባ ፍጠን እየተቃጠልክ ምን ልታረጋው ነው ላሳ ፒቶን ሊጋለ ማን አንተ 666 አላማ ምንድነው ማሳበድ ቤተሰቡንስ አባትየው ምን ይያረክ አባትየው ይሄው ከሱ መንገድየው መጥቻለ በውሻስ መስያ አትሆኖ ያየው ተና ያባትየው መንገድ ምን አረክ ባባት ያው መንገድ መጣውና አይዮ እሱን እሱን ዘ አይ ደነግጣለ ወንድሞቹን ምን ይያረክ ነው እረ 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 ሰለተም ሰጥቻለሁ ልጆችን ሁለት ሁለት ቶንም ሰጥቻለሁ ሰለተ ቶንበል ተቃጠል 666 ሌላ ስነማናችሁ እናንተ ቶንበል ስንት ናችሁ እናንተ ሰባት ናችሁ? የምን የምን መንፈስ? የውሻ የውሻ ሌላ የድመት የድመት ያያ ያያ ሌላ የቁራ የቁራ የውሻ የድመት የቁራ ያያ ይላል እስቲ እንዴት ነው የድመት? እስ የውሻ እንዴት ነው? እስቲ እሺ ያያስ እንዴት ነው? ዘንድሮ በእድሜያችሁ ላይ የቀለደ አውሬ ይገለበጣል። በልጆቻችሁ በወንድሞቻችሁ ላይ የቀለደ አውሬ ይገለበጣል። ይገለበጣል በዘሮቻችሁ ላይ የቀለደ ይገለበጣል እስቲ የቁርአን እንዴት ነው የኛ ምልክት ይሆ የኛ ምልክት ምልክታችሁ የቁርአን እንዴት ነው የቁርአን አክ አክ ያንንም እስቲ ምልክታችሁን አሳይ ዙር ወደ ጉባኤ ሌላስ ቀጥል ሌላስ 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 አሳያ ቶሎ በል ለጉባኤ አሳይ ቶሎ ሌላስ ቶሎ በል ቀጥል ፍጠን ቀጥል
እንዴት ነው እስቲ እንዳያ መታረገው አሳየና እንዳያ መታረገው እንዴት ነው አሁን እንደምን እየጨውክ ትሄዳለህ እንደውሻ እንደውሻ እየጨውክ እሺ የማዝን ዘመኑን በል ዘመኑን ዘሩን በስራት በስራት ዘሩን ጮክ ብለህ በስራት ዘሩን ቤተሰቡን ቤተሰቡን ትዳሩን ትዳሩን ወንድሞቹን ወንድሞቹን አባትየውን አባትየውን የሱ የሆነውን ነገር ሁሉ የሱ የሆነውን ነገር ሁሉ ጤናውን ጤናውን አምሮን አምሮን ለቅቄ ለቅቄ ላንመለስ ላንመለስ ስለተዋረድን ስለተዋረድን ዳግም ላናየው ዳግም ላናየው ወደ ሲኦል ወደ የገባበት ላንገባ የገባበት ላንገባ ወደ ጥልቁ ወደ ይልቁ እንሄዳለን እንሄዳለን አሁን በኃይል 3 ጊዜ እንደውሻ በደንብ እየጨውክ ጥለው ወደ ኋላ ሂድ ቀጥል በኃይል ቀጥል ለመጨረሻ ቻው በመንፈስ በጸጋ ነው በጽድቅ ነው በቅድስና ነው እግዚአብሔርን በመፍራት በታማኝነት በትጋት ነው ወደ ላይ አሜን ሃሌሉያ አሜን ኢዮብ ከሬው አቤት ወይ ከሬው ከሬው ሰላመት ሰላመት ሽክ አንጋጎት ከዚች ደቂቃ ጀምሮ የደም ምልክት በላዩ በቤቱ በልጆቹ በተዳሩ ላይ በኢየሱስ ደም እንዲሆን ቃል አወጣ። አሜን። አንዳች በህይወቱ ክፉ እድል አይኑር። አሜን። የጠላት ምክር ሁሉ ከንቱ ይሁን። አሜን። የልጆቹ የቤቱ የተዳሩ የዘሩን ታሪክ ቀይር። አሜን። በፊት በከበረ ምስጋና አቁም። እሺ። ልጆቹ በፊት በቤት የጸኑ ይሁን። አሜን። የመርገም ጉልበት በኢየሱስ ደም ይሰበር። አሜን። የከበረ ምስጋናን ይዘን። እሺ። አሜን። አቤት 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 እንካስ ወጥመድ የተሰበረን አማማ አማት ሲድ ወል በኋላ አገኛቸዋል እሺ ኪዳን ይገባል በኋላ